ሰላም ጤና ይስጥልኝ እንዴት ናችሁ ዮናስ ነኝ ከዚህ በፊት የነበረን ቪዲዮ ላይ እንደተመለከታችሁት ፓወር ሴክሽን ላይ ወይም ፓወር ሰፕላይ ዩኒት ላይ AC to DC ነው AC የሚገባበት አለ ከዛው ፊውዝ አለ NTC ያለ ኔጋቲቭ ቴምፕሬቸር ኮኤፊሺየንት በመቀጠል MOV ሜታል ኦክሳይድ ቫሪስተር ወይም ደግሞ VDR ሊሆን ይችላል ማለት ነው ቤስት የሆነ ዲዛይን ያላቸው ቲቪዎች ላይ እንደዚህ ነገር እናገኛለን ከዛ በኋላ እዚህ ጋር ክላስ ኤክስ ካፓሲተር አለ EMI ፊልተር ናቸው ኤሌክትሮማግኔቲክ ኢንተርፈረንስ ወይም ራዲዮ ፍሪኩዌንሲ ኢንተርፈረንስ ፊልተር ናቸው ሁለቱ አንድ ላይ AC ፊልተር ያደርጉልናል ፊልተር ከተደረገ በኋላ ወደ ዳዮድ ይገባል ብሪጅ ዳዮድ ልናገኝ እንችላለን አንዳንድ ጊዜ ደግሞ አራት ዳዮዶች ተደርድረው ልናገኝ እንችላለን ለምሳሌ እዚህ ቦርድ ላይ እንደምታዩት እዚህ ጋር አራት ዳዮዶች አሉ 1 2 3 4 ቦርዱ ላይ የተነሳ ስለሆነ ነው አራት ዳዮዶች አሉ ስለዚህ አንዳንድ ጊዜ እንደዚህ ዲስክሪት ዳዮዶች አራት ዳዮድ ልናገኝ እንችላለን አንዳንድ ጊዜ ደግሞ ጀስት ከዚህ በፊት እንዳየነው እዚህ ጋር እንደተመለከተነው ብሪጅ ዳዮድ ልናገኝ እንችላለን እንደዚህ አይነት ብሪጅ ዳዮድ ልናገኝ እንችላለን ከዚህ በመቀጠል ምን ይኖራል ካፓሲተር ስሙዚንግ ካፓሲተር ይኖራል ሜን ፊልተር ካፓሲተር የሚባለው ያም ደግሞ ከ400 እስከ 450 ቮልት 47 እስከ 100 ማይክሮፋራድ የሚደርስ ካፓሲተር እናገኛለን ማለት ነው ስለዚህ AC to DC ሴክሽን ወይም AC ወደ DC የሚቀየርበት ሴክሽን ይህ ነው እዚህ ጋር ለምሳሌ ቮልቴጅ ቼክ ስናደርግ መጀመሪያ ቼክ የምናደርገው AC መኖሩን ቼክ እናደርጋለን ከዛ በኋላ ለምሳሌ ችግር አጋጥሞት ወይም ደግሞ ያ ቦርድ ተቃጥሎ ወይም በመብራት ምክንያት ምናምን ተበላሽቶ የመጣ ቲቪ ሊሆን ይችላል መጀመሪያ ቼክ የምናደርገው ሁሉ ጊዜ ምንድነው መጀመሪያ ሶኬቱ ጋር የሚገባበት ስዊች አለ አንዳንድ ቲቪዎች ስዊች ላይኖራቸው ይችላል ከሱ በመቀጠል የቱ ጋር ነው ቼክ የምናደርገው እዚህ ጋር AC ቮልቴጅ መድረሱን ቼክ እናደርጋለን እዚህ ጋር ላይን ይላል እዚህ ጋር ኒውትራል ይላል ስለዚህ እዚህ ጋር AC ቮልቴጅ ቼክ እናደርጋለን AC ቮልቴጅ ካለ በመቀጠል ቼክ የምናደርገው DC ቮልቴጅ ነው ቼክ የምናደርገው DC ቮልቴጅ ደግሞ ሜን ፊልተር ካፓሲተር ላይ ማለት ነው እዚህ ጋር ነው ቼክ የምናደርገው በዚህ ሰዓት እዚህ ካፓሲተር ላይ ቮልቴጅ የለም ማለት አንደኛ ፊውዝ ተቃጥሎ ሊሆን ይችላል ፊውዝ ቼክ እናደርጋለን ፊውዙ ንጹህ መሆኑን ቼክ እናደርጋለን ሁለተኛ NTC ተበላሽቶ ሊሆን ይችላል NTC ብሬክ ካደረገ ምን ይሆናል ወደዚህ ፓስ አያደርግም ከረንት ስለዚህ እሱን ቼክ እናደርጋለን ሶስተኛ ሜታል ኦክሳይድ ቫሪስተር ወይም ደግሞ VDR እነኚህ ከሁለት ወይ MOV ኦር ደግሞ VDR ሊሆን ይችላል ለምሳሌ ይህ ከተቃጠለ ሰርኪዩቱን ይዘጋብናል ፊውዙን ይበጥሰዋል ማለት ነው ምክንያቱም ሾርት ይሆናል እዚህ ጋር ሃይ ቮልቴጅ ለቮልቴጅ ነው ቢያቻለው ሃይ ቮልቴጅ ሲገባ ቮልቴጁ ልክ ሲጨምር እዚህ ጋር ያለው ሬዚስታንስ ይቀንሳል ልክ ሬዚስታንሱ ቀነሰ ማለት በዚህ ጋርና በዚህ ጋር በላይኑና ይሄ ላይን ቢሆን ይሄ ኒውትራል ቢሆን በላይኑና በኒውትራል መካከል ምን ይፈጠራል ሾርት ይፈጠራል ማለት ነው እዚህ መሃል ላይ ያለው ሬዚስታንስ ሲቀንስ ልክ ሬዚስታንሱ ሲቀንስ ሾርት ሲፈጠር ካንዳንድ ምን ይሆናል እዚህ ጋር ያለው ፊውዝ ብሬክ ይሆናል ስለዚህ እዚህ ጋር ቮልቴጅ አላገኘንም ማለት መጀመሪያ ይሄን ቼክ እናደርጋለን ቀጥለን ይሄን ቼክ እናደርጋለን ቀጥለን ይሄኛው ምንም እንዳልሆነ ወይም እንዳልተቃጠለ ቼክ እናደርጋለን ይህ MOV or VDR ከተቃጠለ VDRን ዳይሬክት ማንሳት እንችላለን ይህ አንስተን መተው እንችላለን ያው ፕሮቴክሽን ላይ ነው ትንሽ ኢፌክት የሚኖረው ለምን አብዛኞቹ እቃዎች የላቸውም እዚህ ጋር የምታዩት ያው NTC ነው እዚህ ጋር VDR ላይኖራቸው ይችላል ስለዚህ ችግር የለውም ቢኖር ቤስት ነው ባይኖርም ደግሞ የዚህ ያህል ኢፌክት የለውም ቮልቴጅ ላይ ነው ብዙ ጊዜ የሚሰራው ቮልቴጅ ከፍ ሲል ሜቢ እንዳይቃጠል ለሰርኪዩቱ የሚጠቅመው ለዛ ነው ስለዚህ ይሄንን ዳይሬክት እናነሳለን ከዛ በኋላ በፊውዝ ፋንታ ምን እናደርጋለን አምፖል 40 ዋት ኦር 60 ዋት ኦር 75 ዋት አምፖል እሱን አምፖል በፊውዙ ቦታ እናገናኝና ሶኬት ሰክተን እናያለን በዛን ሰዓት ድጋሜ አምፖሉ ብሊንክ አድርጎ ማይጠፋ ከሆነ ዝም ብሎ ሾርት የሚያነብብን ከሆነ ቀጥለን ደግሞ ምን እንመለከታለን ዳዮድ እንመለከታለን ማለት ነው ዳዮድ ብሪጅ ዳዮድ ሊሆን ይችላል እንደዚህ አይነት አራት ዳዮዶች ሊሆን ይችላል ከነኚህ ውስጥ አንዱ ዳዮድ ሾርት ካደረገ ሾርት ነው የሚያነብብን ከዚህ ውስጥ አንዱ ዳዮድ ወይም አንዱ ከነኚህ ውስጥ አንድ ዳዮድ ሲቃጠል ምን ይሆናል ፊውዙን ይመታብናል ስለዚህ ፊውዝ የተቃጠለበት ምክንያት ከፊት ለፊቱ ያለው ችግር ያለው ሰርኪዩት ላይ ችግር አለ ማለት ነው በመቀጠል ይሄ ካፓሲተር ሾርት እንዳላደረገ እናያለን ከዚህ ካፓሲተር በመቀጠል ወዴት ነው የምንሄደው አሁን AC to DC ሴክሽን ላይ ነው ያለነው ከዚህ በመቀጠል ምንድነው ሁለተኛው ደግሞ ስዊቺንግ ሴክሽን ይባላል ስለዚህ ሁለተኛው ሴክሽን ደግሞ አሁን አሳያችኋለሁ ማለት ነው ሁለተኛው ሴክሽን ይዤላችሁ መጥቻለሁ ሁለተኛው ሴክሽን ላይ ደግሞ ስዊቺንግ ሴክሽን ነው የምናየው ማለት ነው ስለዚህ መጀመሪያው ላይ AC to DC ነው AC to DC እንዴት እንደሚሰራ አይተናል ሰርኪዩቱ ምን እንደሚመስል አይተናል እዚህ ጋር የምትመለከቱት 300 ኦር 312 ቮልት ፖዚቲቭ ቮልቴጁ እዚህ ድረስ ይመጣል ለዚህኛው ሰርኪዩት አሁን ለስዊቺንግ የምንጠቀመው ሰርኪዩት ስለሆነ ፖዚቲቭ ቮልቴጅ እዚህ ጋር ነው ይሄኛው ኔጌቲቭ ቮልቴጅ ወይም ግራውንድ ነው ይሄኛው ሆት ግራውንድ የሚባለው ነው ሆት ግራውንድ እዚህ ጋር አለ ማለት ነው እዚህ ጋር ስዊች ለማድረግ PWM IC ድራይቨር IC አለ እዚህ ጋር ደግሞ ሞስፌት ትራንዚስተር አለ እዚህ ጋር ቾፐር ትራንስፎርመር አለ ስለዚህ ምንድነው እዚህ ጋር የምትመለከቱት ማለት ነው ከዚህ በፊት እንግዲህ CRT TV ላይ እንዳየነው CRT TV ላይ ስንመለከት
300 ምናምን ቮልቴጅ ከመጣ በኋላ ያንን ስዊች ለማድረግ ምንድነው የምንጠቀመው ኤስቲአር ኦር ትራንዚስተር ነው የምንጠቀመው። ልክ እንደዛ ሁሉ እዚህ ኤልሲዲ ኤልኢዲ ቲቪ ላይ ደግሞ የምንጠቀመው ሞስፌት ነው ሜታል ኦክሳይድ ሰሚኮንዳክተር ፊልድ ኢፌክት ትራንዚስተር ማለት ነው ኤስኤምዲ ታይፕ ማለት ነው። እዚህ ጋር ደግሞ አይሲ ያለ እዚህ ጋር ድራይቭ የሚያደርግልን አይሲ ያለ ማለት ነው። ስለዚህ ኤሲ ከገባ በኋላ ኤሲው ፊልተር ይደረጋል። ፊልተር ከተደረገ በኋላ ወደ ዲሲ ይቀየራል። ዲሲው ስሙዝ ከተደረገ በኋላ ወዴት ነው የሚመጣው? እዚህ ጋር ስዊች ተደርጎ ወደ ቾፐር ይደርሳል ማለት ነው። ቾፐር ይኸው 4 ዋይንዲንግ በዚህ ጋር 4 አለ፣ በዚህ ጋር ሰከንደሪ አለ። ይሄ ፕራይመሪ ነው፣ ይሄ ሰከንደሪ ነው። ከዛ በኋላ ቾፐር ላይ ስዊች የተደረገ ከደረሰ በኋላ ስዊች የሚያደርግልን እዚህ ጋር ያለው ሞስፌት ነው። ሞስፌቱ እዚህ ጋር ስዊች ሲያደርግልን ከረንት እየተቋረጠ ልክ ፓወር ሲቋረስ ሲገናኝ ማለት ጀስት ስዊች እንደዚህ ነው። የዛን ሰዓት እዚህ ጋር ማግኔቲክ ፊልድ ይፈጠራል። ማግኔቲክ ፊልድ ከተፈጠረ በኋላ ከረንት ወደዚህኛው ፓስ ይሆናል። ወደዚህኛው ፓስ ከሆነ በኋላ ይሄ ሰከንደሪ ነው። ሰከንደሪ ላይ ደግሞ እዚህ ጋር ሾኪ ዳዮድ አለ። ሾኪ ዳዮድ ነው ኤስኤምዲ ታይፕ ስለሆኑ እነኚህም ሾኪ ዳዮድ ነው። ከዚህ በፊት እንግዲህ 4 ዳዮዶች ነው ተደረደረው ነው የምናየው። ይሄ ደግሞ ኢንተግሬት የተደረገ ሾኪ ዳዮድ ነው። በዳዮድ አማካኝነት ፊልተር ይደረጋል። ከዛ በኋላ በካፓሲተር አማካኝነት ፊልተር ከተደረገ በኋላ እዚህ ጋር ሰከንደሪ አውትፑት እናገኛለን። አውትፑት ቮልቴጅ ወደ ሰከንደሪ ይመጣል ማለት ነው። ስለዚህ ነው ልክ እንደ ሲአርቲ እንደምንጠቀመው እዚህ ጋር የምናገኛቸው ኤስኤምዲ ሆነ እንጂ ጀስት ሲአርቲ ላይ እንዳለው ነው። እዚህ ጋር ስዊች ለማድረግ ሞስፌት እንጠቀማለን። እዛኛው ላይ ደግሞ ትራንዚስተር እንጠቀማለን። ትራንዚስተርና ሞስፌት ያው ዲፈረንስ አላቸው። ቢጄቲ አይጂቢቲ እንደሚባለው ሁሉ ማለት ነው። ያ ምንድነው ኳሊቲያቸው ነው። የስዊቺንግ ስፒድ ሊሆን ይችላል፣ ኳሊቲ ያለ የማቴሪያሉ የተሰራበት ነገር። ስለዚህ እሱን ደግሞ ጎግል አድርጋችሁ ተጨማሪ ነገሮችን እዛው ኢንተርኔት ላይ መፈለግ ትችላላችሁ ማለት ነው። እኔ ሰርኪዩቱን ስዬ አሁን እንዴት ስዊች ተደርጎ ሰከንዳሪ ቮልቴጅ እንዴት እንደምናገኝ አብረን እናያለን ማለት ነው።